ሰላም ጤና ይስጥልኝ ውድ የተከበራችሁ የኛ ፋሚሊ ቤተሰቦች እንደምናችሁ እኔ በጣም ደህና ነኝ አልহামዱሊላህ ሰሞኑን ትንሽ ጠፋ ብዬ ነበር ዛሬ ግን አሪፍ በሆነ የኦንላይን ስራ ተመልሻለሁ እሱም በቀን በርካታ ዶላሮችን ማግኘት የምንችልበት አሪፍ የኦንላይን ስራ ነው እንደምትወዱትም ተስፋ አደርጋለሁ በጣም ጠቃሚና በቀላሉ ልንሰራው የምንችለው ዌብሳይት ላይ የምናገኘው ስራ ነው ማለት ነው በቀጥታ ወደ ፕሮግራሙ እናልፋለን ዛሬ ይዤላችሁ የመጣሁት ዌብሳይት ስሙ እንግዲህ ዛሬ ይዤላችሁ የመጣሁት የኦንላይን ስራ ስሙ ፒኮ ወርከርስ ይሰኛል እኔ ኮፒ አድርጌ ስለያስኩት ፔስት አደርገዋለሁ ማለት ነው ፒኮ ወርከርስ በጣም አሪፍና ጠቃሚ የሆነ ዌብሳይት ሆኖ አግኝቼዋለሁ እንዲሁም በቀላሉ ልንሰራው የምንችለው የኦንላይን ስራ በመሆኑ ለእናንተ ላካፍላችሁ ወድጃለሁ ማለት ነው በቀጥታ ዌብሳይቱ ላይ ስንገባ ይህንን ይመስላል እዚህ ጋር እንደምትመለከቱት በትንሽ ስራ ትልቅ ውጤት እንደምናገኝ ነው የሚያሳየው እዚህ ጋር እንደምትመለከቱት አርማቸውም የነ መፈክራቸው ያን ይመስላል እዚህ ጋር በርካታ የአጠቃቀም ዘዴዎችን ያሳዩናል በዚህ ዌብሳይት ላይ በበርካታ መንገዶች ገንዘቡን ማውጣት የምንችልበት ሂደት አለ እሱም በፔፓል በቢትኮይን እንዲሁም በሌሎች መንገዶች ገንዘቡን አውጥተን መጠቀም እንችላለን ማለት ነው ለማንኛውም እንዴት አካውንቱን መክፈት እንደምንችል አሁን አሳያችኋለሁ እዚህ ጋር እንደምትመለከቱት ሳይን አፕ የምትላለች ሳይን አፕ የሚለውን አንዴ እንነካዋለን ከዛ ልክ እዚህ ጋር ሳይን አፕ የሚለውን እንደነካን በዚህ መንገድ ያመጣልናል ማለት ነው እዚህ ጋር ፉል ኔም እንድናስገባ ይጠይቀናል ፉል ኔም እንዲሁም ኢሜላችንን እንድናስገባ ይጠይቃል ኢሜላችንን በዚህ መንገድ ካስገባን በኋላ ቅጽል ስም ወይም ኒክኔም እንድናስገባ ይጠይቀናል እሱም ዩዘር ኔም እንድንጠቀም የሚፈልገው ነው ከዛ ፓስወርድ እንድናስገባ ይጠይቀናል ማለት ነው እዚጋ ፓስወርዱን ያው እነዚህ እዚጋ የምትመለከታቸው ለደህንነት ስል በከለር ደብቃቸዋለሁ ከዛ እዚጋ ሴሌክት ካውንትሪ እንድንመርጥ ይጠይቀናል ሰርች አድርገን ማግኘት እንችላለን እንዲሁም በመፈለግም ማግኘት እንችላለን ማለት ነው እዚጋ እንደምትመለከቱት በርካታ ሀገራቶች ተዘርዝረዋል ከዚህ መሃል ነው ያለሁት ኢትዮጵያ ስለሆነ ኢትዮጵያ አድርጌ ተጠቀማለሁ ማለት ነው እዚጋ እንደምትመለከቱት ኢትዮጵያ አገኘ ማለት ነው ከዛ እዚጋ ሳይን አፕ ቲክ ማድረግ አለብን ባይ ሳይን አፕ በዚህ በዌብሳይቱ መስማማታችን የሚገልጽ አግሪመንት ይፈልጋል እና እቺን ክሊክ እናደርጋታለን ማለት ነው ከዛ መቀጠል ሳይን አፕ የሚለውን እንነካለን ማለት ነው ከዛ ፓስወርዱን በተደጋጋሚ ሎጊን ማለት የሚታክተን ከሆነ ሴቭ እንዲል እናደርጋለን ከዛ ኦልሞስት ዜር
confirm your email and be part of the community የሚል ነገር አለው። በኢሜይላችን ቀጥታ ሜሴጅ ልኮልናል። ወደ ኢሜይላችን እንሄዳለን ማለት ነው። አሁን እንደምትመለከቱት ሳይንክሮኔሽን ጨርሶ እዚህ ጋር ሜሴጅ ተልኮልኛል ማለት ነው። በፒኮ ወርከርስ ማለት ነው። እዚህ ጋር እንደምትመለከቱት ከነ ኢሜይላችሁ እንዲሁም የተጠቀማችሁትን ፓስወርድ ያሳያችኋል። እዚች ጋር የሆነ ሊንክ አለች። እቺን to activate your account you have verify your email address የምትል ነገር አለች። እቺን አንድ እንነካታለን ማለት ነው። ከዛ ቬሪፋይ መሆናችንን አረጋግጠናል ማለት ነው። እዚህ ጋር እንደምትመለከቱት ሪፈር ኤ ፍሬንድ መኒ ባላንስ በነገራችን ላይ እዚህ ዌብሳይት ላይ አዲስ እንመዘገብ $0.50 እናገኛለን ማለት ነው። ከዛ በዚህ መልኩ በርካታ ስራዎች እዚህ ጋር እንደምትመለከቱት እናገኛለን ማለት ነው። እዚህ ጋር መስራት የምንፈልገውን እየመረጥን መስራት እንችላለን። ከዚህ ወጥቼ ወደ ብሮዘራችን ገብቼ ላሳያችሁ። ከዛ እዚህ ጋር ይሄን እንደጨረስን ሎጊን እንለዋለን ማለት ነው። ሎጊን ስንለው ፓስወርዱን እንዲሁም ኢሜይላችንን ራሱ ሴቭ አድርጎ ስለሚያስቀምጠው በቀጥታ ሎጊን ማለት እንችላለን ማለት ነው። በመቀጠል እዚህ ጋር በፈለግነው መንገድ መስራት እንችላለን። ለምሳሌ ይሄንኛውን starclicks.com ሳይን አፕ በማድረግ የተለያዩ ዌብሳይቶች ላይ በመመዝገብ 0.8 ሳንቲም ማግኘት እንችላለን። እዚህ ጋር እንደምትመለከቱት ከዚህ በፊት ቪዲዮ በሰራሁላችሁ መሰረት እነዛ ላይ የምናገኛቸውን ዌብሳይቶች በመመዝገብ ማግኘት እንችላለን። ለምሳሌ ቴሌግራም ላይ ጆይን በማድረግ 0.8 ሳንቲም ማግኘት እንችላለን። ላሳያችሁ። እዚህ ጋር ማሟላት ያለብን ነገሮችን እንድናሟላ ይጠይቀናል። ለምሳሌ እዚህ ጋር ጾታ ሜል የሚለውን እንመርጣለን። በመቀጠል የተወለድንበትን ጊዜ እንሞላለን ማለት ነው። በዚህ መልኩ ከሞላን በኋላ የምንኖርበትን ከተማ እንድንሞላ ይጠይቀናል። ያለንበትን አካባቢ መሙላት እንችላለን ማለት ነው። ከዛ ሴቭ እንለዋለን። ፊኒሽ ዘ ጆብ ሰብሚት ዘ ፕሩፍ የሚል ነገር አለው። እዚህ ጋር እንደምትመለከቱት ያው እዚጋ አሁን እዚጋ እንደምትመለከቱት የቴሌግራም ቦት ሊንክ እዚጋ የምትመለከቷት ናት። ከዛ ጆይን እናደርግና ሜሴጅ እንልክለታለን። ከዛ ይሄንን ሳንቲሙን ለመቀበል ማሟላት ያለብን ሪኳየርዶች አንደኛ ነገር ስክሪንሾት ማንሳት አለብን ጆይን ማለታችንን። ከዛ ስክሪንሾት ያነሳነውን በዚህ መልኩ ለተጠቃሚው ወይም ደግሞ ለሚከፍለን አካል እንልክለታለን ማለት ነው። በመቀጠል የቴሌግራም አይዲያችን በማስገባት ሰብሚት ፕሩፍ በማለት መውሰድ እንችላለን ማለት ነው። እንዲሁም ከዚህ በተጨማሪ ሌሎች በርካታ መንገዶች አሉት። ከነዚህም ውስጥ እዚህ ጋር እንደምትመለከቱት አፕሊኬሽኖችን ዳውንሎድ አድርጎ ኢንስታል በማድረግ ማግኘት እንችላለን። እንዲሁም የኢሜል አካውንት ክሬት በማድረግ ሌሎች መንገዶች አሉ። በተጨማሪም ይሄ ስታርክሊክስ ሳይን አፕ የምንለው ባለፈው ቪዲዮ ላይም ሰርቼላችኋለሁ።
ክሊክ እያደረግን በመመልከት ገንዘብ የምንሰራበት ሂደት ነው ማለት ነው። በአጠቃላይ ይህን ይመስላል ማለት ነው የአስተራር መንገዱ። እንዲሁም የሰራነውን እንዴት አድርገን ማውጣት እንችላለን የሚል ጥያቄ ማስነሳቱ አይቀርም። እዚህ ጋር ይችን እንነካና ማይ ታስክ፣ ማይ ጆብ፣ ዋሌት የመሳሰሉት ነገሮች አሉ። ዋሌት የሚለውን እንነካዋለን። ከዛ ዋሌት የሚለውን ከነካም በኋላ በክሬዲት ካርድ ወይም ዴቢት ካርድ ማውጣት እንችላለን ማለት ነው። ዲፖዚት እዚህ ጋር ማስቀመጥ እንችላለን። በተጨማሪም በፔፓል አካውንት ማስቀመጥ እንችላለን። በተጨማሪም ስክሪል የሚባል ራፒድ ትራንስፈር አለ። በሱም ማስተላለፍ የምንችል ሲሆን በኮይን ቤዝ ይህም ቢትኮይን በመሳሰሉት ማውጣት የምንችልበት ሂደት ነው ማለት ነው። በቀጣይ ደግሞ እንዴት አድርገን የሰራነውን እንደምናወጣ አሪፍ ቪዲዮ ይዤላችሁ እንደመመለስ ተስፋ አደርጋለሁ። ውድ ቤተሰቦቼ በቀጣይ አሪፍ ቪዲዮ እስከምንገናኝ የዛሬው ቪዲዮ ይህን ይመስል ነበር። በዚሁ ተሰናበትኳችሁ። በቀጣይ አሪፍ ቪዲዮ እስከምንገናኝ መልካም ሁሉ እመኛለሁ። ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ እንዲሁም ላይክ፣ ሼር በማድረግ ሌሎች ሰዎች እንዲደርስ በማድረግ ትብብራችሁን አሳዩኝ። አመሰግናለሁ።